ሄሎ ጤና ይስጥልኝ እንዴት ናችሁ? በያላችሁበት ሰላማችሁን ያብዛላችሁ እያል ዛሬ እንግዲህ ሌላኛውን ቪዲዮ ይዤ ቀርብ ያለው የዛሬው ቪዲዮ የሚያተኩረው በካቲያ ላይ ነው። ካቲያ ላይ ለጀማሪዎች የሚሆን እንዴት ፓርት ድሮይንግ እየሰራን ፓርቶችን እየሰራን እንዴት እንደምናዳብር እናያለን። አብራችሁን ቆዩ፣ ተከታተሉኝ። ካቲያ እንግዲህ የምታዩት ሶፍትዌር ነው። ፓርት እየሰራን አብረን እንቆያለን። ያን ፓርት ለመስራት ወደ ፓርት ድሮይንግ ወርክ ቤንች መግባት አለብኝ። እዚህ ጋር ስታርት የሚለውን በተን ነክቼ ስታርት የሚለውን ኦፕሽን ነክቼ መካኒካል ዲዛይን የሚለው ስር ፓርት ዲዛይን የሚላለ እንደምትመለከቱት ፓርት ዲዛይን የሚለውን ክሊክ አድርጌ ወደ አዲስ ወርክ ቤንች ይዞኝ እንዲገባ ጠይቀዋለሁ። እዚህ ጋር አማራጮች አሉኝ። ጂኦሜትሪካል ኦርደር ክሬት ኢናብል ሃይብሪድ ዲዛይን ክሬት ጂኦሜትሪካል ሴት ክሬት አን ኦርደር ጂኦሜትሪካል ሴት የሚለው አማራጮች አሉኝ። እኔ ኢናብል ሃይብሪድ ዲዛይን የሚለውን ነክቼ ኦኬ ላለው ፓርት ኔሙንም እዚህ ላይ መጻፍ እንችላለን። አስፈላጊ የሆነውን ፓርት ኔም የምንሰራውን መምረጥ እንችላለን። ከዛ ኦኬ ላለው ወደ አዲስ ወርክ ቤንች ፓርት ድሮይንግ መስራት የሚችልበት ወርክ ቤንች ይዞኝ ገብቷል። እንደምትመለከቱት አዲስ ወርክ ቤንች ላይ የፕሌን መምረጥ የምችልበትን 3D አማራጭ ይዞልኝ መጥቷል። እዚህ ጋር ከፈለገን በኮኦርዲኔቶች ኤክስ ዋይ ፕሌን፣ ዋይ ዜድ ፕሌን እና ኤክስ ዜድ ብለን አንዱ መምረጥ እንችላለን። ወይም ደግሞ እዚህ ጋር በሚታይ መልኩ ክሊክ ማድረግ እንችላለን። አሁን ለምሳሌ ይሄኛው እንደ ፍሮንት መጠቀም እንችላለን። ለምሳሌ ክሊክ አድርገን ከዛ ድሮው ለማድረግ እዚህ ጋር የምትመለከቱትን ስኬች የሚለውን ኦፕሽንን ክሊክ አድርግበታለሁ። ስለዚህ መሳል ወደምችልበት ወርክ ቤንች ይዘውኝ ገብቷል ማለት ነው። ከዛ እዚህ ውስጥ ከገባን በኋላ እንደምትመለከቱት ሌሎች ሶፍትዌሮች ላይ እንዳለው አማራጮች አሉ። ሬክታንግል፣ ሰርክል፣ ስፕሊን፣ ኢሊፕስ፣ ላይኖች፣ አክሲሶች መስራት የምንችልበት ፖይንት ክሊክ ማድረግ የምንችልበት የተለያዩ አይነት አማራጮች አሉ። እነሱን እየተጠቀምን እንዴት እንደምንሰራ አብረን እናያለን። ለምሳሌ ሌሴይ ፕሌኔን ከመረጥኩኝ በኋላ ይሄው ፓርት ቦዲ ይላል እዚህ ጋር አለ። እዚህ ጋር እያወረድን ስኬች አሁን ይሄ የገባንበት ስኬች ነው። ስኬች ዋን ብሎ መዝግቦልኛል። ለራሱ እየመዘገበ ይሄዳል። ኤዲት ማድረግ ስንፈልግ በኋላ እዛ ውስጥ እየገባን ኤዲት እናድርገው። ሌሴይ ለምሳሌ ሰርክል እንጠቀም። ሰርክል ተጠቅመን ለምሳሌ ሴንተሩን እዚህ የኮኦርዲኔቱ ሴንተር ላይ ኦሪጂኑ ላይ አድርገን ድራግ እናድርገው ይሰራልናል። ከዛ ይሄን ይሰራልንን ዳይሜንሽን መስጠት ከፈለግን እዚህ ጋር መተን ኮንስትሬንት የሚለውን ተጭነን ዳይሜንሽኑን መስጠት እንችላለን። የፈለግነውን ዳይሜንሽን ደብል ክሊክ አድርገንበት ያው እዚህ ጋር ለምሳሌ ለሴ 200 ሚሊ ሜትር ኢንተር ብለው 200 ሚሊ ሜትር ዳያሜትር ሰርክል ይሰራልኛል ማለት ነው። ይሄንን ሰርክል ወደ ሶሊድ ቦዲ መቀየር ይችላለሁ። ሌሎች ነገሮችም እዚህ ውስጥ በዚህ አጋጣሚ ማየት እንድንችል ለምሳሌ የትሪም ኦፕሽንን እዚህ ውስጥ ትሪም የምናደርግባቸው የተለያዩ ኦፕሽኖች አሉኝ። ትሪም ኦፕሽንን ተጠቅሜ ይህንን ሰርክል መቁረጥ ብፈልግ መጀመሪያ ላይ እንሰራበታለሁ። አሁን ይህንን ኳርተር ክፍሉን ብቻ ብንፈልግ እዚህ ጋር እንገባና የትሪም ኦፕሽናችን ላይ ገብተን ኪዩክ ትሪም የምትለዋን እንጫንና መተን እንዲቆረጥ የፈለግነውን ሰርፌስ አንኛ የፈለግናት እቺኛውን ኳርተር ክፍል ስለሆነ እንዲቆረጥ የፈለግናት ሰርፌስ ክሊክ በማድረግ መቁረጥ እንችላለን ማለት ነው። ከዚህ በኋላ ይሄንን ወደ ሶሊድ ቦዲ መቀየር ከፈለግን ለምሳሌ
ከዚህ ማውጣት አለብን ሶሊድ ቦዲ ለመስራት። እዚህ ጋር እንደምትመለከቱት እዚህ ጋር ኤግዚት ወርክ ቤንች የሚል አለ። ያንን ኤግዚት ወርክ ቤንች የሚለውን ስንጫነው ከስኬች ወርክ ቤንቹ ያስወጣናል ማለት ነው። ከዚያ ያስወጣንና ፓርት ሶሊድ ቦዲ የምንሰራበት ላይ ያመጣናል። ኦፕሽኖቹን ይቀይራቸዋል ለራሱ። ከዛ እዚህ ውስጥ የፈለግነውን ተጠቅመን መስራት እንችላለን። ለምሳሌ እዚህ ጋር ፓድ የሚል አለ። ፓድ ኦፕሽኖች አሉ። እዚህ ጋር ድራፍትድ ፊሌትድ ፓድ የሚል አለ። ኖርማል ደግሞ ፓድ ብቻ የሚልም አለ። መልቲ ፓድ የሚል አለ። እኛ ለጊዜው ፓድ የሚለውን ተጠቅመን መስራት የምንችለውን እኔ እንደምትመለከቱት የሆነ ዳይሜንሽን የሆነ ሌንግዝ ያለው ፓድ አድርጎ ሶሊድ አድርጎት እየሰራልኝ ነው። እዚህ ጋር እንደምትመለከቱት ያመጣልኛል። ፓድ ዲፊኒሽን ብሎ አምጥቶልኛል። ሌንግዙ 20 ሚሊ ሜትር ይላል። ከፈለኩኝ ኤዲት ማድረግ ይችላለሁ። 30 ሚሊ ሜትር ብሎ 30 ሚሊ ሜትር ድረስ ሊሰራልኝ ይችላል። እዚህ ጋር ኤዲት ማድረግ ከፈለግን ስለዚህ ይሄንን ደግሞ ወደ ሌላ ነገር መቀየር ከፈለገን ባክ እንለውና ለምሳሌ ይሄንን ሻፍት ላዘው እችላለሁ። ሻፍት ካዘዝኩት በኋላ እዚህ ጋር አክሰስ ሴሌክት አላረክልኝም እያለኝ ነው። ስለዚህ አክሰስ የሆነ አክሰስ እመርጥለታለሁ። አክሰስ መረጥኩለት። ስለዚህ ሻፍት አድርጎ 360 ዲግሪ ድረስ ሻፍት አድርጎ ይሰራልኛል። ከፈለኩኝ መቀነስ እችላለሁ። ከዛ ይሄን የምፈልገውን ያክል ከሄደልኝ ኦኬ ብዬ መውጣት እችላለሁ ማለት ነው። ወይም ደግሞ ቲክ ፕሮፋይል ከፈለኩኝ ያንን ቲክ ፕሮፋይል መስራት እችላለሁ። ከዛ ይሄንን ስጨርስ ይሄንን ሪቨርስ ዳይሬክሽን ብለ ማለት እንችላለን። ወይም የመጀመሪያ ዳይሬክሽን ሪቨርስ ዳይሬክሽን የሚለውን አስቀምጠንላት ኦኬ ብለን እንወጣለን ማለት ነው። ከዛ ይሄንን ቦዲ መመልከት እንችላለን። ያን ለመመልከት እዚህ ቪው የሚለው ኦፕሽን ውስጥ ገብተን ሮቴት የምትለውን እንጫንና ደብል ክሊክ አድርገን ስናዟዙረው እንፈልገውን ነገር ያሳየናል ማለት ነው። እንደምትመለከቱት ቆርጬ ያወጣሁት ኳርተር ሰርፌሱ የተገጣጠመ ስለሆነ እርስ በርስ ሙሉ ሶሊድ አድርጎ ነው የሰራልኝ። ምንም እንኳን ቲክ ፊቸር ብሰጠውም የሰራልኝ ግን ሙሉ ድፍን አድርጎ ነው። ምክንያቱም የተሰራለት ፕሮፋይል ሙሉ በሙሉ የተገጠመ ነው። ነገር ግን ይሄንን ባክ ብለን ይሄንን ፕሌን ብናጠፋለት እዚህ ስኬች የሚለው ውስጥ ተመልሰን ገብተን ይሄንን ብናጠፋለት እና ተመልሰን ኤግዚት ወርክ ቤንች ብለን ከወጣን በኋላ ሻፍት ብናዘው እና ይህንን ሴሌክት ብናደርግለት እዚህ ጋር ሮቴት አድርገን እንዲታየን በደንብ ሮቴት አድርገን ሻፍት እናዘውና ሻፍት ካዘዝን በኋላ አክሰስ እንመርጥለታለን። ለምሳሌ ቅድም እንደመረጥነው እቺኛውን አክሰስ ብንመርጥለት ከዛ ከመረጥንለት በኋላ ቲክ ፕሮፋይል ሰጥተነው ሪቨርስ ዳይሬክሽን ብለን